ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምናመሻችሁ ይህ ቲቪ 57 የዜና ሰዓታችን ነው ሰለሞን ኃይለ ኢየሱስ ነኝ በቅድሚያም በኦሮሚያ ክልል ምስራቅ ወለጋ ዞን ሊሞ ወረዳ መንደር 5 6 እና 10 የታጠቁ ኃይሎች በአርሶ አደሮች ላይ ጥቃት እየፈጸሙ ስለመሆኑ ከአካባቢው መረጃዎች እየወጡ ይገኛሉ በተመሳሳይ ዜናም በሰሜን ሸዋ ዞን አጣየና አካባቢው የጸጥታ ችግር መከሰቱን መረጃዎች ደርሰውናል የተወደዳችሁ በእነኚህ ጉዳዮች ላይ የኢትዮጵያ ቴሌቪዥን የሚመለከታቸውን የክልሉ የሥራ ኃላፊዎችን ለማነጋገር ጥረት ላይ ነው የሚገኘው ተቋማችን መረጃዎችን እንዳገኘ በስፋት የሚመለስበት ይሆናል የፌደራል ቤቶች ኮርፖሬሽን የከተማ መኖሪያ ቤት ጥረትን ለማቃለል የሚያደርጋቸውን ጥረቶች እንዳስደሰታቸው የፌደራል ጠቅላይ ሚኒስትር አብይ አህመድ ገለጹ ጠቅላይ ሚኒስትር አብይ አህመድ የፌደራል ቤቶች ኮርፖሬሽን የሥራ እንቅስቃሴን ጎብኝተዋል። ጠቅላይ ሚኒስትሩ እንዳሉት በስድስት ወራት ጊዜ ውስጥ በ3 ሄክታር መሬት ላይ በ16 ህንፃዎች 500 ቤቶች በ3 ቢሊዮን ብር ተገንብተዋል። የከተማ የመኖሪያ ፍላጎትን ለማሟላት መንግሥት እንደዚሁ ያሉ ተቋማቶችን ማጠናከሩን እንደሚቀጥልም ጠቅላይ ሚኒስትሩ አክለው ገልጸዋል። ስድስተኛው ሀገራዊ ምርጫን አስመልክቶ የቲቪ 57 የዝግጅት ክፍል ወደ አጠናቀራቸው ዘገባዎች ሻገራለሁ። ዜጎች የምርጫ ካርድ ወስደው ዲሞክራሲያዊ መብቶቻቸውን እንዲጠቀሙ የጠቅላይ ሚኒስትር ጽህፈት ቤት ጥሪ አቀረበ። ምርጫው ሊካሄድ ጥቂት ሳምንታት ብቻ የቀሩት እንደመሆኑ ዜጎች ቀሪውን ጊዜ በመጠቀም ካርድ ወስደው ዲሞክራሲያዊ መብቶቻቸውን እንዲጠቀሙና በምርጫው አጠቃላይ ሂደት ገንቢ ተሳትፎ በማድረግ ነፃና ፍትሐዊ ምርጫ ይካሄድ ዘንድ የጋራ ጥረት እንዲያደርጉም እንደሚበረታቱ ጽህፈት ቤቱ ገልጿል። ይህ በጉጉት የሚጠበቀው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ምርጫ በኢትዮጵያ የሚካሄደው የመጀመሪያው ነፃና ፍትሐዊ ምርጫ ይሆናል ተብሎ ይታመናል ብሏል ጽህፈት ቤቱ ለኢትዮጵያ ቴሌቪዥን ባደረሰው መግለጫ። ከ2010 ዓ.ም አንስቶ በማስተዳደር ላይ የሚገኘው የአመራር የፖለቲካውን ምህዳር ለማስፋትና ዲሞክራሲያዊና እውቀት ተኮር የሆነ ምቹ ከባቢ እንዲኖር ለማስቻል ሲባል በቁርጠኝነት የዲሞክራሲያዊነት ጎዳናን ተያይዞታል ብሏል ጽህፈት ቤቱ በሰጠው መግለጫ። ይግብ ያለምንም ተግዳሮቶች ይሁን የሚሆን አይደለም ይሁን እንጂ የፌደራል መንግስት ዲሞክራሲያዊነትን ይዞ ለመጓዝ ያለውን ጽኑ ፍላጎት ቀጥሎበታልም ብሏል። የቀደመው አስተዳደር ዲሞክራሲያዊ አገዛዝን ለመገንባት ካለመቻሉ የተነሳም ኢትዮጵያ ጠንካራና ጤናማ ዲሞክራሲያዊ ባህልና ልምምድ ይኖራት ዘንድ በአሁኑ ወቅት አስፈላጊዎቹ ተቋማትና አስተሳሰብ የመገንባት ሁለትዮሽ ፈተና ትጋፈጣለችም ብሏል መግለጫው። ኢትዮጵያውያን ሀገራቸው ለታሪኳና ለኩሩ ህዝቦቿ መሻት በሚመጥን መልኩ እንደዚሁም ያላትን የተትረፈረፈ የእድገት አቅም ባማከለ ሁኔታ ሀገራቸውን ወደ አዲስ አስተዳደርና የብልጽግና ዘመን የማሸጋገር እድል ቀርቦላቸዋል። እስካሁን ድረስ የፌዴራል መንግስት የመጀመሪያውን ነፃ ፍትሐዊና ሰላማዊ ምርጫ ለማከናወን ያለው ቁርጠኝነት ይህንን ግብ ለማሳካት በሚያካሄደው ያልተቋረጠ ዝግጅት አማካኝነት የተመሰከረ ስለመሆኑም በመግለጫው ተጠቁሟል። ሰላማዊና ፍትሐዊ ምርጫ እንዲካሄድ ከፌደራል ፖሊስ ከጠቅላይ አቃቤ ህግ ከብሔራዊ መረጃና የደህንነት አገልግሎት ከመከላከያ ሚኒስቴርና ከክልል አመራሮች ተውጣጥቶ ሀገር አቀፍ የምርጫ ደህንነት ኮሚቴ በመንግስት መዋቀሩም ተገልጿል። ዜጎች በነፃነት የመምረጥ ህገ መንግስታዊ መብቶቻቸውን ይጠቀሙ ዘንድ የመንግስት ሚና ምን መሆን እንዳለበት ውይይቶች ሲካሄዱ ስለመቆየታቸውም ተገልጿል። ግጭት ሊከሰት እንደሚችል ተቋም የሚታይባቸውን አካባቢዎች ለመለየት ሲባል ኮሚቴው ልዩ እርምጃዎችን ወስዷልም ብሏል። ከምርጫ ጋር የተያዙ ቅሬታዎችን ለማስተናገድም የፌደራል ጠቅላይ ፍርድ ቤት የምርጫ አቤቱታ የሚያዳምጥ ችሎት እንዳቋቋመም ተገልጿል። የፖለቲካ ፓርቲዎች በመላው ሀገሪቱ የመረጡ እንቅስቃሴ በስፋት እያካሄዱ ይገኛሉ። መራጮች በእውቀት ላይ የተመሰረተ ውሳኔ ለማድረግ እንዲችሉ ብሔራዊ ጠቀሜታቸው የተመሰከረላቸው ገለልተኛ የመገናኛ ብዙሃን ተቋማትና የሲቪክ ማህበረሰብ ተቋማት የሚሳተፉበት የተፎካካሪ የፖለቲካ ፓርቲዎች ፉክክር በመካሄድ ላይም ይገኛል። ጠቅላይ ሚኒስትር አብይ አህመድ ዲሞክራሲያዊነት እንዲስፋፋ ባላቸው የላቀ ፍላጎትና ቁርጠኝነት ከክልል ፕሬዝዳንቶችና የብሔራዊ ምርጫ ቦርድ አመራሮች ጋር የሚያደርጉትን ስብሰባ በመቀጠል በምርጫ ቅድመ ዝግጅት ሂደቱ የሚስተዋሉ ማነቆችን እና ተግዳሮቶችን ለይቶ የመፍታት ጥረታቸውን ቀጥለዋልም ብለዋል። በዚህ መሰረት በየካቲት 18 2013 ዓ.ም እና በሚያዚያ 8 2013 ዓ.ም ጠቅላይ ሚኒስትሩ በበይነ መረብ በመታገዝ ስብሰባ አማካኝነት በየክልሉ የጸጥታና ደህንነት ጉዳዮችን አፈጻጸምና የምርጫ ጣቢያዎችን የዝግጅት ሁኔታ እንደተከታተሉም በመግለጫው ተገልጿል።
تسحروا فإن في سحوري بركة تنافق ور تسحروا يأزنت يمهرت يبركة ور يملكام فريو چاريا بحلال بطباب يمنورو باندنت بجماعة ودفت عري يوداج زمد زيارة የጉርበትና ሀቅ ረመዳን ፍቅር የሚነክስበት መተሳሰብ የሚጠነክርበት ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ኮለነ ጻይ ባንክ አገልግሎት ረመዳን ሙባረክ ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ተመልሰናል። ኢቲቪ 57 በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። በመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት በስራቸው የላቀ ውጤት ያመጡ የሰራዊት አባላት የማዕረግ ሹመት ተሰጣቸው። የማዕረግ ሹመት የተሰጣቸው 64 የባለሌላ ማዕረግ መስመራዊ መኮንኖችና ከፍተኛ መኮንኖች ስለመሆናቸውም ተገልጿል። ዋለልኝ ታምር። የኢፌዴሪ መከላከያ ሰራዊት በኢንዶክትሪኔሽን ዋና ዳይሬክተሬት የላቀ የሥራ ውጤት ላመጡ የሰራዊት አባላት የማዕረግ ሹመት ተሰጥቷል። የማዕረግ ሽልማቱ የተሰጠው ለባለሌላ ማዕረግተኞች፣ ለመስመራዊ መኮንኖችና ለከፍተኛ መኮንኖች በአጠቃላይ ለ64 አባላት ነው። ለተሿሚዎቹ ቤተሰቦቻቸውና ከፍተኛ አዛዦች በተገኙበት የማዕረግ ማልበስ ስነ ስርዓት ተደርጓል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ በመከላከያ ሰራዊቱ የተጀመሩ የሪፎርም ስራዎች አመርቂ ውጤቶች እየታዩባቸው ነው ብለዋል። ውስብስብ ግዳጆችን በከፍተኛ ህዝባዊ ወገንተኝነት በገለልተኝነትና በሌላ አድራጊነት መወጣት የሚያስችልና የማድረጋቁን የሚያሳድግ የሪፎርም ስራ ላይ ይገኛል። በጀመርነው የሪፎርም ትግበራ ሂደትም ከወዲሁ አመርቂ ድሎችን እያስመዘገቡ እንገኛለን። የፖለቲካ ጣልቃ ገብነትን ማውገዝ የጀመርንበት፣ ከዘርና የመንደር አስተሳሰብ ራስን ማራቅ፣ የሰራዊቱ ውስጣዊ አንድነት የሚሸረሽሩ ከፋፋይ አመለካከቶችን በመታገል ሰራዊቱ ሀገር እንጂ ብሔር የለውም የሚለውን መርህ በእምነት ይዞ ከመንደር አጀንዳ ወጥቶ በብሪት ያገርን ክብር የሚያወባርድና ለዓለምነታችንን ለአደጋ የሚያስጥል የጁንታውን ጥቃት በከፍተኛ ገደል ባጭር ጊዜ በመመከትና በመደምሰስ ሀገርን በመታደግ አንጸባራቂ ድሎችን ማስመዝገብ አስችሎናል። ሰራዊቱ ጽንፈኛውን የህዋት ቡድን ድል በማድረግ ታሪካዊ ስራ መስራቱንና የዚህ ታሪክም ተሳታፊ በመሆናቸው ተሿሚዎቹ ሊኮሩ እንደሚገባ ተገልጿል። ለተሿሚዎቹ ማዕረግ ያለበሱት በኢፌዴሪ መከላከያ የሰራዊት ግንባታ ዘርፍ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የላቀ ውጤት አምጥተው ለማዕረግ ሽልማቱ የበቁ ተሿሚዎችን አመስግነዋል። ከውስጥ ኢትዮጵያን ለመበተን የተነሳ አገር ከሃዲ የናጡን ነቃሽ ጁንታ ገጥሞና አገር ይሄን በብድ በድን በማጠናቀቃችን ለካ እንደዚህ አይነት ጠላትም አለ ብለን ምንም እንኳን ወደፊት የዚህ አይነት ውጊያ ባንዋጋም የዚህ አይነት ሆኖ ግን የተለየ ነገርም ሊገጥመን ስለሚችል የተማርንበት በጀግንነት ውጊያውን የጨረስንበት በመሆኑ መድረኩ እጅን በጣም ታሪካዊ መድረክ ነው። ስለዚህ እናንተ እዚህ ዛሬ በስራ አፈጻጸማችሁ በመቆያ ጊዜያችሁ የላቀ ውጤት አምጥታችሁ ማዕረጉን ያገኛችሁ ሰዎች፣ ማያገኛችሁ ወታደሮች፣ መኮንኖች፣ የበታች ሹሞች በዚህ ታሪካዊ መድረክ ላይ የተሾማችሁ በመሆናችሁ በድጋሚ እናንተና ቤተሰቦቻችሁ፣ እኛ ወንድሞቻችሁ፣ ጓዶቻችሁ እንኳን ደስ ያላችሁ። በቀጣይም ኃላፊነታቸውን በብቃት እንዲወጡ ለተሿሚዎቹ ሌተናል ጀነራል ባጫ አሳስበዋል። ዛሬ ተሾማችሁ ለላቀ ግዳጅ የግዳጅ አፈጻጸም እና ተቋማችንና ሀገራችን የጣሉብንን አደራ በብቃት ለመወጣት ዝግጁ እንድትሆኑ በከፍተኛ ደረጃ አደራ ልላችሁ እወዳለሁ።
በ2011 ዓመተ ምህረት በወጣው የመከላከያ ሰራዊት አዋጅ መሰረት የማዕረግ እድገት ለሚያገኙ ተሿሚዎች ማዕረጉን በክፍሉ አዛዥ አማካኝነት እንደሚለብሱ ተደንግጓል። የኮሮና ቫይረስ ስርጭት በፍጥነት እየጨመረ መምጣት ሱን የፌዴራል ጤና ሚኒስቴር አስታወቀ። የጤና ሚኒስትሯ ዶክተር ሊያ ታደሰ በሰጡት ጋዜጣዊ መግለጫ በኮቪድ መከላከያ ቁሳቁሶችን በመጠቀም መመሪያ ከወጣ ወዲህ በዚህ በአዲስ አበባ አበረታች ውጤቶች ስለመታየታቸው ገልጸዋል። አቤል ሙልጌታ። በሀገር አቀፍ ደረጃ ለሚገኙ የጤና ባለሙያዎች እንዲሁም ደግሞ ከባለፈው ሳምንት ጀምሮ እድሜያቸው ከ65 ዓመት በላይ ላሉና ከ55 ዓመት ጀምሮ እስከ 64 እድሜ ላይ ለሚገኙ ደግሞ ተጓዳኝ በሽታ ላለባቸው ዜጎች የኮቪድ ክትባት እየተሰጠ ይገኛል። እስካሁንም ከ430,000 በላይ ዜጎች መከተባቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። ሚኒስትሯ በሰጡት መግለጫ ኮሮናን ለመከላከል የሚደረጉ ጥንቃቄዎች በተለይ በአዲስ አበባ ላይ ለውጥ እየታየበት መሆኑንም ገልጸዋል። መመሪያው በአዲስ አበባ ብቻ ሳይሆን በክልሎችና የክልል መስተዳደር ከተሞች ተግባራዊ መደረግ ከጀመረ በኋላ ማስክ የሚያደርጉ ሰዎች ቁጥር መጨመር እንደዚሁም ያለ ጥንቃቄ የሚደረጉ መሰባሰቦችን መቀነስ ተስተውሏል። ቁጥጥሩ ከተጀመረ ጊዜ ጀምሮ በተለይም በአዲስ አበባ ከ73 ሺህ የሚበልጡ ግለሰቦች ማስክ ባለማድረግና አካላዊ ርቀት ባለመጠበቅ በፖሊሶች ተይዘው የተለያዩ የማስተማሪያ እርምጃዎች ተወስደዋል። ደንቦችን የተላለፉ ከ400 በላይ ድርጅቶችም ህጋዊ ማስጠንቀቂያ ተሰጥቷቸዋል። 30 ግለሰቦችና 16 ተቋማትም ጉዳያቸው በህግ በመታየት ላይ ይገኛል። በቅርቡም የኮቪድ ስርጭት ምጣኔ እየጨመረ እንደሚገኝና ህብረተሰቡ የበለጠ መጠንቀቅ እንዳለበትም ሚኒስትሩ አሳስበዋል። የኮቪድ-19 ስርጭት ምጣኔውን ስንመለከት እስካለፈው ቅዳሜ በነበሩ 10 ቀናቶች ውስጥ ከ20,600 በላይ ሰዎች ቫይረሱ ተገኝቶባቸዋል። ከወር በፊት የነበሩትን 10 ቀናት ስንመለከት በቫይረሱ ተይዘው የነበሩ 10,800 ሰው ጋር ሲነጻጸር ይሄ የ91% ጭማሪ በእነዚህ 10 ቀናት ውስጥ ያሳያል። እስከ ትላንት ሚያዚያ 7 2013 የጽኑ ህክምና የሚፈልጉ ታማሚዎች 1031 ደርሰዋል። በህክምና ተቋማት ውስጥ አገልግሎት እያገኙ ህይወታቸው ያለፉ ሰዎችን ስንመለከት እስካለፈው ቅዳሜ በነበሩ 10 ቀናቶች ውስጥ 275 ወገኖቻችንን በበሽታው አጥተናል። የኮቪድ ስርጭት ከፍተኛ የሆነ በመምጣቱ መንግስት አሁንም በተቻለው አቅም የህክምና ቁሳቁሶችን በህክምና ተቋማት ለማጠናከር እየሰራ እንደሚገኝም አንስተዋል። ዕለታዊ ኦክሲጅን አቅርቦትን በ2500 ሲሊንደር ማሳደግ ተችሏል። ይህም በተለይ ከጥቂት ሳምንታት በፊት ሲፈጠር የነበረውን አቅም ከ4000 ወደ 6500 የቀን ሲሊንደር የመሙላት መጠን ማሳደግ ተችሏል ማለት ነው። በአገሪቷ ዙሪያ ለኮቪድ-19 ብቻ የአገልግሎት የሚሰጡ የሜካኒካል ቬንቲሌተሮች ወይም የተንፈሻ ማሽኖች 258 ሲሆኑ ተጨማሪ 215 የሜካኒካል ቬንቲሌተር ማሽኖች እየተሰራጩ ይገኛሉ። አዲሱ የኮሮና ቫይረስ ዝርያ በኢትዮጵያ አለው የተብሎ በጋዜጠኞች ለተነሳላቸው ጥያቄም ሚኒስትሯ የሚከተለውን ብለዋል። ከኢትዮጵያ አየር መንገድ በርካታ ሀገሮች ጋር ተደራሽ ከመሆኑ ጋር ተያይዞ ብዙ እንቅስቃሴዎች ያለበት ሀገር ነው። ስለዚህ አሁን ባለው ሁኔታ የዚህ አዲሱ ቫሪያንት ገብቶ ይሆናል የሚለው ሀሳብ ትክክል ሊሆን የሚችልና በሰፊው የሚታመንበት ጉዳይ ነው። ይሄንን ግን ለማረጋገጥ የራሱ የሆኑ ሂደቶችና ስራዎች አሉት፣ የሚሰሩ የጂን ሲኩዌንሲንግ ስራዎች። እነዚህን ለመስራት በጤና ሚኒስቴር ስር ባሉ የህብረተሰብ ጤና ኢንስቲትዩትና የአርመር ሃንሰር ሪሰርች ኢንስቲትዩት የተጀመሩ ስራዎች አሉ። የእነዚህን ስራዎች ውጤት እንግዲህ ሲያልቅ ከሌሎች ተቋማት ከአፍሪካ ሲዲሲ ጋር በህብረት እየተሰሩ ያሉ ስራዎች አሉ። ስለዚህ ይህንን የዚህ ውጤት ሲያልቅ የምናሳውቅ ሆኖ፣ ነገር ግን አሁን ባለው ወቅታዊ የዓለም ሁኔታና ያለው እንቅስቃሴ ሁኔታ ግን ይሄ ነገር ሊከሰት የሚችል መሆኑ ሁላችንም ታሳቢ ልናደርገው የሚገባና ጥንቃቄያችንም ይበልጥ ለማጠናከርም የሚያስፈልገን ወቅት እንደሆነም በዚሁ ደግሜ ለማሳሰብ እወዳለሁ። አሁንም በገበያ በሃይማኖት ስፍራና አንዳንድ ቦታዎች ላይ ጥንቃቄ ጉድለቶች እንዳሉም ሚኒስትሩ አጠቅሰው ሁሉም ኃላፊነቱን እንዲወጣ ማሳስበዋል። የሮመዳን ጾምን አስመልክቶ እንኳን አደረሳችሁ ያሉት ሚኒስትሩ ጾሙን አስመልክቶ በሚደረጉ ስነ ስርዓቶች ላይ ማህበረሰቡ አስፈላጊውን ጥንቃቄ እንዲያደርግም ጠይቀዋል።
ታላቁ የህዳሴ ግድብን አስመልክቶ ኢትዮጵያ በሶስቱም ሀገሮች ተቀባይነት ያለው ስምምነት ላይ ለመድረስ በአፍሪካ ህብረት ማዕቀፍ ስር የሚደረገው ድርድር እንዲቀጥል ጥኑ ፍላጎት እንዳላት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። የውጭ ጉዳይ ሚኒስቴርና በአውሮፓ የሚገኙ የኢትዮጵያ ኤምባሲዎች በትብብር ባዘጋጁትና በለንደን የኢትዮጵያ ኤምባሲ በበይነ መረብ በተካሄደው ውይይት ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንደተናገሩት ሶስቱ ሀገራት የአባይን ውሃ አጠቃቀም በተመለከተ ያላቸውን አማራጭ በትብብርና በአፍሪካዊ ወንድማማችነት ስሜት በጋራ መስራት አለባቸው ብለዋል። በቀጣይ ሐምሌ ወር የሚደረገውን የሁለተኛው ዓመት ሙሌት አስመልክቶ አቶ ደመቀ እንደተናገሩት ኢትዮጵያ ለሱዳንና ግብጽ የመረጃ ልውውጥ ለማድረግ በቅን ልቦና ተነሳሽነቱን በመውሰድ ለግብጽና ለሱዳን ደብዳቤ የተላከ መሆኑን ተናግረዋል። ኢትዮጵያ የህዳሴ ግድብ ግንባታን በማስመልከት በታችኛው የተፋሰስ ሀገራት መካከል መልካም መግባባትንና ግልጽነት ያለው አሰራርና እምነትን ለመፍጠር ረጅም ርቀት መሄዷንም አስታውቀዋል። ግድቡ ሁሉንም ሀገር ተጠቃሚ እንደሚያደርግ ያወቁ ሂደቱን ፖለቲካዊና ዓለም አቀፋዊ ይዘት እንዲኖረው በማድረግ ጫና ለመፍጠር የቅኝ ግዛት ዘመን ውሎችን እንድንቀበል ማድረግ እንደማይቻልም አመላክተዋል። በጋራ መተባበር የመልማትና መበልጸግ የህዳሴ ግድቡ ዋነኛ ዓላማዎች መሆናቸውን ገልጸው ባለፉት 3 ዓመታት የተደረጉት የሶስትዮሽ ድርድሮች የውሃ ሞላል ሂደቱ ሳይንሳዊና በመረጃ የተደገፈ ስርዓት ስለመሆኑ ለማስገንዘብ በርካታ ጥረቶች ስለመደረጋቸውም ገልጸዋል። ስምምነት ላይ ለመድረስ በሚደረገው ጥረት ግን የግብጽና የሱዳን አሉታዊ ሚና የጋራ ስምምነት እንዳይደረስም እንዳደረገው ገልጸዋል። ኢትዮጵያ የህዳሴ ግድቡን የውሃ ሞላል በተመለከተ ለመስማማት ሙሉ ዝግጁ ስለመሆኑ አገልጸው አጠቃላይ ስምምነት ላይ ለመድረስ በአፍሪካ ህብረት የተጀመረው ድርድር እንዲቀጥል መደረጉ ለዚህ ዓላማ መሳካት ወሳኝነት እንዳለውም ገልጸዋል። በውይይቱ ላይ በአውሮፓ የሚገኙ የኢትዮጵያ አምባሳደሮች በህዳሴ ግድብ ኢትዮጵያን የወከሉ ዋና ዋና ተደራዳሪዎች፣ ዓለም አቀፍ የመገናኛ ብዙሃን፣ ዓለም አቀፍ የውሃ ህግ ባለሙያዎች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደዚሁም የኢትዮጵያ ወዳጅ የሆኑ የውጭ ሀገራት ዜጎች መገኘታቸውን ዘገባውን ካገኘንበት በለንደን የኢትዮጵያ ኤምባሲ አስታውቋል። በትግራይ ክልል 150 ዜጎች በረሃብ ምክንያት እንደሞቱ ተደርጎ የሚናፈሰው ወሬ ከእውነት የራቀ ነው ሲል የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ለትግራይ ክልል የሚደረገው የሰብአዊ ድጋፍም በተጠናከረ መንገድ እየተካሄደ ስለመሆኑ ኮሚሽኑ አስታውቋል። የኢትዮጵያ ዜና አገልግሎት ነው የዘገበው። ዘአማኑኤል መንግስቱ እንደሚከተለው አጠናቅሮታል። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በትግራይ ክልል እየቀረበ ያለውን የሰብአዊ ድጋፍ በተመለከተ ለኢዚያ መግለጫ ሰጥተዋል። ኮሚሽነር መትኩ በመግለጫውም ለክልሉ እየተደረገ ያለውን ሰብአዊ ድጋፍ በተጠናከረ መንገድ እየሄደ መሆኑንና በረሃብ ምክንያትም የሞተ አንድም ዜጋ አለመኖሩን አረጋግጠዋል። በትግራይ ክልል የተደረገውን የህግ ማስከበር ዘመቻ ከተጠናቀቀ በኋላ ሰብአዊ ድጋፉ በተጠናከረ መንገድ የተሰጠ ነውም ብለዋል። በክልሉ ከህግ ማስከበር ዘመቻው በፊት ለ1.8 ሚሊዮን ዜጎች በልማታዊ ሴፍቲኔት ፕሮግራም ድጋፍ ሲደረግላቸው መቆየቱንም አውስተዋል። ከህግ ማስከበሩ ዘመቻ በኋላ ተጨማሪ 700 ሺህ ሰዎች በመያዝ ለ2.5 ሚሊዮን ዜጎች እርዳታ ሲደረግ መቆየቱንም ተናግረዋል። ሲቀጥሉም በወቅቱ በታዩ ተጨባጭ ሁኔታዎች በመነሳት ለ4.5 ሚሊዮን ዜጎች በአንደኛው ዙር እርዳታ ማቅረብ መቻሉንና ይህም 100% ደርሷል ሲሉ ኮሚሽነሩ አረጋግጠዋል። በሁለተኛው ዙር ድጋፍም ለ2.3 ሚሊዮን ዜጎች እርዳታ መቅረቡንና ከድጋፉ 70% የመንግስት ድርሻ፣ ቀሪው 30% ደግሞ የአጋር አካላት መሆኑን ተናግረዋል። በትግራይ ክልል የተካሄደው የህግ ማስከበር ዘመቻ እንደተጠናቀቀ ሰብአዊ ድጋፍ በምግብና ምግብ ነክ ባሉን አቅርቦት ተጠናክሮ እየሄደ ነው የሚገኘው። በዚሁ መሰረት ከህግ ማስከበር ዘመቻው በፊት በልማታዊ ሴፍቲኔት ፕሮግራም በሰብአዊ ድጋፍ እንደዚሁም ተፈናቃዮችን አስመልክቶ ለ1.8 ሚሊዮን ዜጎቻችን ድጋፍ ስናደርግ ቆይተናል። ከህግ ማስከበር ዘመቻው በኋላ ደግሞ ወደ 700 ሺህ ተጨማሪ ሰዎችን በመያዝ ለ2.5 ሚሊዮን ዜጎች እርዳታ ማቅረብ ከጀመርም በኋላ በአንዳንድ መሬት ላይ በሚታዩ
የግድ በሚሉ ተጨባጭ ሁኔታዎች በመነሳት ለ4.5 ሚሊዮን ዜጎቻችን በአንደኛው ዙር እርዳታ ማቅረብ ችለናል። በጸጥታ ችግር መረስ ያልተቻለባቸው በመስራቅ በማዕከላይና በደቡብ ትግራይ በሚገኙ 7 ጣቢያዎች እንደነበሩ አስተውሰው በእነዚህ አካባቢዎችም በመከላከያ እጀባ በመጠቀም እርዳታ እንዲደርስ መደረጉንም አስተውሰዋል። በዚህም በአሁኑ ወቅት በትግራይ ክልል በሁሉም አካባቢዎች እርዳታ እንዲደርስ መደረጉንም አስመረውበታል። አንዳንድ ከጸጥታ ችግር አኳያ መድረስ የማይቻልባቸው ወደ 7 ጣቢያዎች ነበሩ። እነዚህ 7 ጣቢያዎች እንግዲህ በመስራቅ ትግራይ በማከላይ ትግራይና በደቡብ ትግራይ አካባቢ የሚገኙ ናቸው። እንደና አዴት የመሳሰሉ እንደነ ገላ እንደነ ጭላ እንደ ቀያቂ አሳሃ ኃይሌ እና ንግሰጊ የሚባሉ አካባቢዎች ናቸው። እነዚህን ከቅርብ ጊዜ ወዲህ የሚሊተሪ ስኮርት ጭምር በመጠቀም እርዳታ እንዲደርስ አድርገናል። ስለዚህ በአሁን ሰዓት በትግራይ ክልል በሁሉም አካባቢዎች እርዳታ እንዲደርስ ተደርጓል። ይህ በእንዲ እንዳለ የአገሪቱን መልካም ገጽታ የሚያደፍርሱ አካላት በተለያዩ የመገናኛ ብዙሃን በመጠቀም በትግራይ ክልል በራብ ምክንያት 150 ሰዎች እንደሞቱ የሚነዙት ወሬ ሐሰት ነው ብለዋል። የዚህ ማሰተኛ ዜና ዓላማ የአገሪቱን መልካም ገጽታ ለማጉደፍ ያለመና መሬት ላይ ያለውን ሐቅ ያላገናዘበ የራሱ ድብቅ ተልኮ ያለው መልእክት ነው ሲሉም ተናግሯል። ኮሚሽነሩ ለማረጋጋት ይቻል ነው አንድናት በበሽታ ምክንያት በመሞታቸውን አረጋግጠናል። ከዛ ውጪ በምግብ አቅርቦት ችግር ምክንያት የሞት አንድም ሰው እንደሌለ ለማረጋጋት ይችላል። በዚህ መሰረት እንግዲህ 150 ሰው በትግራይ ክልል በተለይም ኦፍላ ላይ ሞቷል የሚባለው ያግሪቱን ገጽታ ከማጠልሸት ባለፈ መሬት ላይ ያለውን ሐቅ ያላገናዘበና የራሱ ድብቅ ተልእኮ ያለው ዜና ወይንም መልእክት ነው ብለን ነው የምንወስደው። ስለዚህ ያ ስለሆነ በእኛ ደረጃም ህብረተሰቡ ሌሎች የሚመለከታቸው አካላት ጭምር በትግራይ ክልል የተሰጠ ያለው እርዳታ በአንደኛ ዙርም ሆነ በሁለተኛ ዙር በሳካ ሁኔታ የሄደ ያለና የተካፈላለ በመሆኑ የአንድም ሰው ህይወት ያላለፈበትና ወደፊትም ቢሆን የማልፍ መሆኑ በእርግጠኝነት ለመግለጽ ወዳለሁኝ። ዘገባውን ያደረሰን ኢዚያ ነው። በሌላ ዜና የአሜሪካ ለማቀፍ ተራድኦ ድርጅት USAID በትግራይ ክልል ለተፈናቃዮች የሚውል የመጠለያ ቁሳቁስ ድጋፍ አደረገ። ድርጅቱ በህግ ማስከበር ዘመቻው በትግራይ ክልል ጉዳት ለደረሰባቸው የመጠለያ አገልግሎት የሚውል 1500 ጥቅል ፕላስቲኮችን ነው ድጋፍ ያደረገው። የመጠለያ ቁሳቁሶችንም በኢትዮጵያ አሜሪካ አምባሳደር ጊታ ፓሲ ለዓለም አቀፉ የስደተኞች ድርጅት አስረክበዋል። የምግብ አምሳያን ጨምሮ የተለያዩ የመጠለያ ቁሳቁሶችን የያዘው ድጋፉም በዓለም አቀፉ የስደተኞች ድርጅት በኩል ከኢትዮጵያ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ጋር በመተባበር በሁሉም የትግራይ ክልል አካባቢዎች ለሚያስፈልጋቸው ዜጎች እንደሚሰራጭም ተገልጿል። የብሔራዊ አደጋ ስጋት ስራ አመራር ምክትል ኮሚሽነር ነሲቡ ያሲን ጉዳት የደረሰባቸውን ዜጎች በዘላቂነት ለማቋቋም ሲባል ሌሎች ለጋሽ አካላት የሚያደርጉትን ድጋፍ እንዲያጠናክሩም ጠይቀዋል። Upon our donor partners to intervene in development endeavors to self-sustain. ጉዳት የደረሰባቸውን ዜጎች ካስቸኳይ የሰብአዊ ድጋፍ ባሻገር ወደ ልማት ስራቸው መልሶ በዘላቂነት ለማቋቋም እገዛ እንዲታደርጉ ለለጋሽ አጋር አካላት ጥሪ አቀርባለሁ። እስካሁን ድረስ ለጋሽ አካላት በጎርፍና በግጭቶች ሳቢያ በሚያጋጥሙ የሀገር ውስጥ ተፈናቃዮች ለምታደርጉት ያስቸኳይ ሰብአዊ ድጋፍ ሁሉ እናመሰግናለን። በትግራይ ክልል ጉዳት የደረሰባቸውን ዜጎች ህይወት ለመታደግ በሚደረገው ጥረት ውስጥ የአሜሪካ መንግስት በርካታ ያስቸኳይ ሰብአዊ ድጋፎችንም አድርጓል። በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ በትግራይ ክልል በህግ ማስከበር ዘመቻው ጉዳት ለደረሰባቸው ዜጎች አስቸኳይ ጊዜ የሰብአዊ ድጋፍ ለማድረስ ከተለያዩ አካላት ጋር እየተሰራ ስለመሆኑ አብራርተዋል። with our partners in the Ethiopian government ከኢትዮጵያ መንግስትና ከሌሎች ዓለም አቀፍ ለጋሽ ድርጅቶች ጋር በመሆን በህግ ማስከበር ዘመቻው ጉዳት ለደረሰባቸው ዜጎች ያስቸኳይ ድጋፍ በማድረግ በጋራ እየሰራን ነው። እኛም በቻልነው መጠን በርካታ የሰብአዊ ድጋፍ ስናደርግ ቆይተናል። በትግራይ ክልል ጉዳት ለደረሰባቸው ዜጎችም የአሜሪካ መንግስት የሚያደርገውን ሰብአዊ ድጋፍ በቀጣይም ከሌሎች ለጋሽ ድርጅቶች ጋር አጠናክሮ ይቀጥላል። በአፋር ክልል የህዝብ አደረጃጀት ሰራተኛና ማህበራዊ ጉዳይ ቢሮ የረመዳን ወርን ምክንያት በማድረግ ለአቅመ ደካማ የማህበረሰብ ክፍሎች የምግብና የቁሳቁስ ድጋፍ አደረገም።
የህዝብ አደረጃጀትና ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ዛሃራ ሁመድ እንደገለጹት ረመዳን የጾም ወር የእዝነት የመተሳሰብ የመረዳዳት ወር በመሆኑ የተወሰኑ ችግሮቻቸውን ክፍተት ይሞላል ብለን በማሰብ ከ174 በላይ ለሆኑ የህብረተሰብ ክፍሎች የምግብና የቁሳቁስ ድጋፍ አድርገናል ብለዋል። ረመዳን ወር እንደሚታወቀው የመተጋገዝ የመረዳዳት ወር መሆኑ ይታወቃል። እኛም ይህንን በማሰብ በአቅራቢያችን ለሚገኙ ከ174 በላይ ባሳይታና አካባቢው ለሚገኙ አቅመ ደካማ የማህበረሰቡ ክፍሎች ያለባቸውን ክፍተቶችና ችግሮቻቸውን እንዲያቃልላቸው በማሰብ ድጋፍ ለማድረግ እዚህ ተገኝተናል። በእውነቱ እዚህ ስንገኝ እኛ እንዳሰብነው ሳይሆን ከዚህ በበለጠ ተዘጋጅተን መተን መርዳትና ማገዝ የሚገባ መሆኑን ተገንዝበናል። ስለሆነም አሁን ይዘን የመጣነውን ቦታው ላይ በመገኘት ሰተናቸዋል። ይሁንና ይህ በቂ እንዳልሆነ ተረድቻለሁ። ስለሆነም በቀጣይ ከዚህ በበለጠ ድጋፍ እንደምናደርግ እንዲሁም ሌሎች የሚመለከታቸው አካላት ይህንን አይነት የመረዳዳትና የመተጋገዝ ባህላችንን ማጎልበት ይኖርብናል። ሪፖርተራችን አለሚራ ሙሳ እንደዘገበው ልዩ ልዩ ድጋፍ የተደረገላቸው የማህበረሰብ ክፍሎች በሰጡት አስተያየት በረመዳን የጾም ወር ወቅት ዘይት፣ ዱቄትና የማብሰያ ቁሳቁሶችን አስመልክቶ ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። የተደረገልን ድጋፍ በአጠቃላይ ረመዳን ወር ከመሆኑ ጋር ተያይዞ በጾም ሰዓት የምንጠቀምበት በመሆኑ ያሉብንን ችግሮች በማሰብ እዚህ እኛ ጋር ተገኝተው ላደረጉልን ድጋፍ እናመሰግናለን። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው ኢቲቪ 57 ዘገባችን ከውጭ